سلام يا تكبراتشو تملكاتشو تشاتشين زينا يزن كربنال بمايش او كتماوست يسكوار اقلوهات تقلولو بمدفاتو كورس بيتوشي ناكافيوش سراتشو انداك امو نارت لأيو كيساروش مقالت اچو تغلزم بربو بتغرايزون يميقنيو يمايش او كتما نواريهز بيتلايو مهابراوي اقلوهاتوش بمدفاتو مكنيات چگر لاي مودوك انا بتلاي باهون اگزيه بكتماوا سكوار تقلولو مدفات كجمرا بركتي عليك بمسكو طرو በከተማው ውስጥ የሚገኙ ሬስቶራንት ቁርስ ቤቶች ካፌዎችና ሌሎች ከስ ጋር ተያያዥነት ያላቸው ድርጅቶች ከፍተው ሂሶሪ የቆዩ ባለሀብቶች ለትልቅ ኪሳራ መጋለጣቸው ንግድ ፍቃዳቸውን እንዲሰረዝላቸውና ድርጅታቸውን እንዲዘጉ ማመልከቻ ያስገቡ መሆናቸው የደረሰን መረጃ አስታወቀ። ከከተማው ስኳር የመጥፋት ሁኔታ ቀናቶች አስቆጥሮ ባለበት በአሁን ጊዜ የዞኑ ባለስልጣናት በዝብ ላይ ያጋጠመ ያለውን ችግር ግምት ውስጥ በማስገባት መፍትሄ ማምጣት ስላልቻሉና ባለንግድ ድርጅቶቹም በጥቁር ገበያ እየገዙ ስራቸውን መቀጠል ስላልቻሉ አጋጠመ ያለው የስኳር እጥረት ግምት ውስጥ ያላስገቡ የአከባቢው አስተዳዳሪዎች በንግድ ፍቃድ ስም ስኳሩን ይዘውታል በማለት በላያቸው ላይ ፈታው ያልሆነ ግብር ለማስከፈል ላይናታች ይያሉ እንደሚገኙና በዚህ ምክንያት ባለሀብቶች ድርጅታቸውን እየዘጉ መሆናቸው ለማወቅ ተችሏል። በምዕራብ ጎጃም ዞን ፎኖተ ሰላም ከተማ የሚገኙ አስተዳዳሪዎች ለህዝቡ በሃይማኖት ምክንያት ያሳበቡ ወዳል ተፈልገ ግጭት ዳርገውት እንዳሉ ከአከባቢው ምንጮቻችን ገለጹ። በመረጃው መሰረት ህዝቡ አንድነቱን አጠናክሮ በጨቋኑ የሃዲግ ስርዓት ላይ ተቃውሞ እንዳይነሳ የከተማውን ማህበረሰብ በሃይማኖት ከፋፍሎ በአይነ ቁራኛ እንዲታይና እርስ በርሱ እያጋጨች እንዳሉ የገለጸው መረጃው በዚህ ሐላፊነት የጎደለው ስራ ከተሰማሩ የሃዲግ መንግስት አድርባይ ካድሬዎች መካከል ደግሞ የፎኖተ ሰላም ከተማ ከንቲባ አሸብር ዮሐንስ መሆኑን ለማወቅ ተችሏል። አሸብር ስልጣን ተጠቅሞ ህዝቡን የመከፋፈሉ ሴራ እንዳይበቃበት በማስጋት የዘነ በመምሰል በከተማዋ ለሚገኙ ወጣቶች ዳር 26 2016 ዓ.ም በመሰብሰብ ማነው በሙስሊምና በክርስቲያን ሃይማኖት መካከል ጠብ እንዲቀሰቀስ ያደረገ ያለው ምክንያቱስ ምንድነው በማለት የመስፈራሪያ ጥያቄ እንዳቀረበላቸው ከስብሰባው ያገኘነው መረጃ ያስረዳል። ወጣቶቹ በበኩላቸው ለዚህ እሳት ያቃጣጠለ ያለው ፍርሃቱና ተላላኪዎቹ መሆኑን አስቀድመው ስለሚያውቁ በአስተዳደሩ የቀረበላቸው ጥያቄ ለይስሙላ መሆኑን እነቱ ከተናገሩ እንዳይታሰሩ በመፍራት ዝም ማለት እንደመረጡ ለማወቅ ተችሏል። የሁመራ ከተማ ህዝብ ለማስም ከአቁም በላይ ገንዘብ እንዲያዋጣ በከተማው አስተዳዳሪዎች እየተገደደ መሆኑ ምንጮቻችን ከቦታው አስተዋወቁ። በመራብ ትግራይ ዞን ሁመራ ከተማ የሚገኙ ህዋት ያደግ ባለስልጣናት መንግስት በከተማው ውስጥ አስፈላጊ መሰረተ ልማቶች ለመዘርጋት ስላቀደ ለዚህ ማስፈጸሚያ የሚሆን ገንዘብ አብዛኛው ከከተማው ህብረተሰብ በተለይ ደግሞ ባለሀብቶች መሸፈን አለበት በሚል ጽፉን ተዛዝ ለእያንዳንዱ አባወራ ከገቢው ጋር የማይመጣጠን ገንዘብ ክፍል ይያሉ መከራውን ያሳዩት እንዳሉ ከከተማው ያደረሰን መረጃ አስተዋወቀ። መረጃው በማስከተል የሥርዓቱ ካድሬዎችና የከተማው አስተዳዳሪዎች ለመንገድና ለሌሎች መሰረተ ልማቶች ከሚውል በተጨማሪ በከተማው ውስጥ ለሚኖሩ ባለሀብቶች ከልክ ያለፈ ግብር እንዲከፍሉና ወደ መንግስት ገቢ እንዲያድርጉ ትዕዛዝ ቢወርድም የከተማው ነዋሪ ህዝብ ግን የመሰረተ ልማት ግንባታው ቢመለከትም አቅማቸውን የቻለው መክፈል አለብን እንጂ የከተማው አስተዳደር በገዛ ፈቃዱ ያንዳንዱ ይሄን ያህል መክፈል አለበት ብሎ መወሰኑ መሰረታዊ የሆነ ስህተትና ኃላፊነት የጎደለው አሰራር ነው በማለት ለተሰጣቸው ትዕዛዝ እንደተቃወሙት ለማወቅ ተችሏል። ከዘኑሳን ወጣ በወልቃይት ወረዳ የሚገኙ የሥርዓቱ ባለስልጣናት ለነዋሪ ህዝብ ለአባይ ግድብ ማስፈጸሚያ የሚሆን ቦንድ ግዙ ወይም ገንዘብ አዋጡ በማለት ለተቀን የምናወጣው ገንዘብ ይሁን የምንገዛው ቦንድ የለም በማለት ስለተቃወማቸው
በአስተዳደሪዎችና በህዝብ መሀል ትልቅ ውጥረት በመስፈኑ ችግሩን ለመፍታት ሲባል ምንም መፍትሄና ለውጥ በማያመጣ ስብሰባ ውስጥ እንዳሉ የተገኘው መረጃ ጨምሮ አስረድተዋል። በመቀሌ ከተማ እየተፈጸመ ባለው ህግን ያልተላበሰ ቤቶችን የማፍረስ ሂደት ነዋሪዎቹ ዕለታውን ኑሯቸው ለመምራት እንደተሳናቸው ተገለጸም። በትግራይ ክልል መቀሌ ከተማ ሀድነት ወረዳ ቀበሌ 09 በተለምዶ አጠራሩ ማይደገን አካባቢ ባለፈው ሳምንት ቤታቸውን ልቀቁ ተብሎ የነበሩ ዜጎች ተቃውሞ እያሰሙ እንደነበሩ መግለጻቸውን የሚታወቅ ሆኖ አሁንም በመቀሌ ዩኒቨርሲቲ አካባቢ የሚገኙ ወገኖች ቤታቸው ወደ ዩኒቨርሲቲው ግቢ ውስጥ እንዲገባ ስለተወሰነ አሁንም ከቦታው ልቀቁ ስለተባሉ በወረደባቸው ድንገተኛ ትዕዛዝ ተደናግጠው በተረጋጋ መንፈስ ኖሯቸው መምራት ስላልቻሉ መፍትሄ ያገኝ ይሆን በማለት ተቃውሟቸው እያሰሙ እንዳሉ ከከተማው የደረሰን መረጃ አስረድተዋል። ከመረጃው መረዳት እንደተቻለው ቤታቸውን አሁኑኑ አፍርሶ ከተባሉ አካባቢዎች የተወሰኑ ለመጥቀስ ያህል ማይደገነ የቀድሞ ስታዲየም፣ እንዳስላሴ መናኸሪያ፣ ሐምላይ ሆቴልና ሚላን ሆቴል ጨምሮ በአካባቢው ብዙ ተቋማትና የመኖሪያ ቤት ባለንብረቶች አፍርሶ የሚል መመሪያ ሲወርድባቸው ለምን ቀድመን ዝግጅት እንድናደርግ አስቀድማችሁ ለምን አትነግሩንም በማለት በመቀሌ ከተማ አስተዳደርና በአጠቃላይ ለትግራይ ክልል አስተዳደር ጠንካራ ተቃውሞ እያሰሙ ባሉበት ሰዓት እስካሁን ምንም አይነት መልስ ማግኘት ስላልቻሉ ላልተፈለገ ጭንቀትና አለመረጋጋት ተጋልጠው ዕለታዊ ህይወታቸውን መምራት እንዳልቻሉ ለችግሩ ሰለባ የሆኑ ዋቢ በማድረግ ምንጮቻችን ከመቀሌ ገለጹ። የተከበራችሁ ተመልካቾቻችን የነበረን ዜና እዚህ ላይ ያበቃ። ሰላም።